አልፈልግሽም ካላስካለ አዘ በጀመሪያው አለመቀርብ ነበር የሁሉ ነገር በጀመሪያው አለመቀርብ አሁን ቀረብካት እንደዚህ ነገር አሁን ጭራሽ እኮ ቤቱ መጥቼ ነው ያለችው እኮ ያለፈ አልፏል ይሁን ነገር ይሁን አከመለ ይሲጎል አከመለ ያን ይሲጎል ካሪድ ዲበለ ይሰከራል እንጂ ይሰንል ለጋ አርጋ ቆሮ ወልቲ ይየለ ከበለ ይሳጁ ይሲዳይቹ ነራራ ወጥ ጀኔ خلاص ነራይ ማን ዳበኒ خلاص ማን ነራ ጋብቲ በጀመሪያው ነው ጥፋት አጥፍተ ካሁን እንደገና ሰው አሰላሙ አለይኩም ወራህመቱላሂ ወበረካቱ ወጥቶ ዘከኛ ይከብልን ዘከኛ ከምድርቱ ኑህ አልሐምዱሊላህ ሲና ከምድርታል ሀረፍኑ ትድቤ ደቤ ፈንጅራ ካዲዲን ጋፈዳ ጄ ዋንጋ የማወራው ስላለኝ ካዲን ጥያቄ የምጠይቀው ስላለኝ ነው ዛሬ የመጣሁት ምን ሰለመ በጀመሪያ ካዲድ አሰላሙ አለይኩም ወራህመቱላሂ ወበረካቱ ከብየን ተታፊ ወርደቱ ተቆምርዷል አከኝሽቶ ነገኝ ረቢከ ኮሲን ጀርታኒ ሲናቀቀቦ ሲንጀራ ኤጋን ከብየን ተታፊ ወርደቱ ተከና ብራንኬ ደንገዳ ቦዳን ዴቪድ ፍሬቲን ጀርታ አርጋ ቻናል ከየረቲ ደሩሪ ነው ሊምቦ ቀብደ የቴቲን ካ ከስቲ ካሜራ ድረከኔ ቪዲዮ ሲኒማራ ይራ ማሊ ከፒሲን ካሜራ በርባዲስካ ፊልያዳ አንማ ጋራ አተው ወሩሜ ሲመራ ደገነው አንሲን ጀርታ ሀረክ ኖቲ ካሊዲ እንገዳ ከናቲ ፕራንኪ ደረጌ ጅራ ዲፋማስቲ ጅራ ኢሳኒስ ኢሳስ ዋናና ካላስ የበፊቱን ላንሳበት ምናምን ብዬ ነው እንደዚህ ያኒ ምን ይለኛል ወለ እንዴት ነው ምናምን ብዬ ነበረ እሱ ያው እንዳያችሁት ቪዲዮውን ናቲ ናጄ ጅራ ማፈረም ጅራ አመሙ ሀራን ጋፊ ኢንጋፋ ጋፊቺ ማል ናጀተኒ ጋፊን አና ቪዲዮ ወጋ ኡርጂ ደለቱ ወጋ ካሊ ዳረብሱቱ ወጋ ለሽ አራርተ ለሽ አራራምቴ አብዲ ወጅን ለሽ ዳርቲ ወጅን አራራምቴ ጀቴ አሩ ጅርቲሽ ጎቱ ጅርቲ ከናፉ ለሽ ሽራ ሲራ እንዶት ያኒ ለሽ ለምንድነው ማትከለክላት እንደዚህ ሲሰርብክ እንደዚህ እንደፈለጋት አፋን ከፍታ ወንድ ሰብስባ ዝምብራ ወንድ ላጤ ሰብስባ እንደዚህ እንደፈለጋት እየተናገረች እየተሳደበች አጣ ከቤት መጥቼ ነው እንደዚህ ማስደረግ ምናምን ትለዋለች እኔ ግን እኔ ስለነሱ አልሰራ ማስጠልቶኛ በእውነት እሷማ በጣም ያስጠላች በቃ ኑሮዬ ማፍረስ ስለሆነ እኔ ስለሷ ለሷ ብዬ እንደዚህ ይያለች ነው ብዬ ኑሮዬን ማፍረስ አልችልም ካሁን በኋላ ማለት ነው የመጣ የንጣ እንጂ ቤቴስ ከመጣ ድረስ እሱ ነፍሱን ካልጣለ በስተቀር እሷ ጋር ሄዳለሁ ብሎ ካልሄደ በስተቀር ያኒ እንደዚህ ኑሮዬን አላበላሽም ነው ማለት ነው እኔ ኑሮ ፈላጊ ነኝ ሙሽኔ እንደዚህ መንዘላዘል ምናምን አልፈልግምና ልጆችን ማሳደግ ነው የምፈልገው ጆሎግ የቅዱስን ፈዳ ከናፉ ሀረዋን ሲጋፈቹፍ ለሽ ኡርጂን እራ መከከላቃተው ወርጂ መከከላ አቃተ ካንተ ላይ እንደዚህ ሰርብክ ቪዲዮ ስንት እየሰራች ነው እንደዚህ ክሷ ይሄው ስንት ቀን ያያየች ነው ዝም ይያልኩ ነው እና አዲ ነው እንግዲህ እሱ ከነፍሱ መከላከል ካቃተው የነፍስ ጉዳይ እቤቴ ተመጣይ ግን የዛን ሰዓት ነው እንግዲህ ምን ታያየው አሁን ዝም ማላላትም እቤቴ ከመጣይ እኔ በስድብ ባፍ ምናምን አልፈልግም ቀጥታ እቤቴ ከመጣይ ነው የዛን ሰዓት እንግዲህ ልታወጣኝ ከሆነ አላህ አለ ከመጣይ የዛን ሰዓት እንተያያለን እና አሁን አንተ መከላ እንዴት ነው አሁን አሁን ምኮ ኑሯችን ልታፈርት ትፈልጋለች ለምን ታረክ ለምን ካብዲ ጋር ታረክ ምናምን እያለች ስንት ነገር እየሰደበች ነው ስንት ነገር እያለች ነው እና ከሷን መከላከል አቃተክ ነው ወላ አሁን ፈልጋት ነው ለጌተኔ እርተኒ ከበይቶ ታፈርደቶ ተክየጋ ዋን ሲነጋፈታ ይርቶ አርጋ ይርተኒ አኩመሽንጀ ተንካ አኩመሬ ቪዲዮ ሲኒመሬ ሰንት የጆዳ ሲኒስ ኦሪጂን ከከነስ ያረብሽቱ ከከንት ዋሜ ከሽንጀ ዳጅርቱ ማሊ ፍራ ኡስታ ከሲ ዋሜ ከፊዮ አማለ ብልቲ ከነከ በልሲቱ ፊከራ ራጫንስታ ሞ ማሊ ሞ በርባዴት የመለ ማሊ የተቲ ነካ ኮንሲነር ከተንካ ኩንዳ ከተንካ ነጋፋታርቲ አንዱጋር ቢዱበቾዳ ከብዩን ተፈርዶ ተከና አንዱረለይ ሲኒ ዱበዴት እንጅራይቾዳ መሻኪለ ካንከሰ ሲኑ ማወሪን ዳቡ ካላስብቲ የኤገዴብ እና ማወሪን ዳቡ ጀዴቲን ዋን ደራጫል ሲይቾዳ አንገይ ሲን ቪዲዮ ረኦልባቴ ከሲቲ ዋይ ይሩበቶለ ሲኒ ሲመረጌቲ ማርኬቲ ቪዲዮ ሲረቲ አኒ ሲማርጋ ማረጋይቾዳ ኮመን መንደገይ ኒት ጫል ጀነይቾ ሲኒስ ጋ ቪዲዮ ረሲ ሙስጣዋ ወሊንገዲ ታርጌቲንጋ
እንታለተና አከሚቲያት ይፈራሩ ጉተ ደብዴ አከሚቲያ ጋር ተይኒ ዋይ ከል ባቴ ዱበቲ ኤጋናሲ ወርት ተራራር ምንሌ እሲኖ መከነ ዱበቲ ወመከ ዱበቲ ጀቴቲን ካ እሲንስ አሪ አራ ቪዲዮ ነውን ይመርተ አኒ ጋር እሲ ይፈራሩ ጉተ ደብቴ ምንቲ ኮሚሽን በይደን ሰንካ ዱቢ ከሳ መሻከለ ከሰንሴሉ ጀዴቲ ማለ እሲ ይፈራሩ ጉተ ደብቴ ምንቲ አርአለ ሆኖ እሲን አርጋ አረጋዳ አርጋለ ቡልቲ ኦሪጂን ጀቹዳ ኮሚሽን አርጊተን ካነቲ ቡልቲቲ ያመለ ዲጉ ደንቲ አናቱ ጀራጅ አልጀዴ ዴቢ ከኑ ቢራብ ያለ ሲመለ መሻከል ነክ ቦቴ ቡልቲቲ ዲ ጉራብ ደንቲ ቹዳ ከብዩን ዶታ ፈርዶቶ ተከና አናሞ ከራፈ ደንለ ወሲን ፍቴ እሲ ፍራሮጉ እንደደቡ አማሰሞ ኩሙ ፈዘለ ወሲን ታቴ ቹዳ እሲ ጀለፊጉ እሲ ወጂን ወንያኒ ዋንተከ እሲ ደገይ ገር እሲ ዴቡ ፍንጅሩ ይቹራ ካናፍ ኡሙሪታጂ ሶኒ ቤቡ ቀብዱ እሲ ጋፍ ዱራ ሰንካቶ ጎኩራ ወነ ሰንሁንደ ኮኔ የጀን ለሞ ዲፋ ሞዲ ኮኔ ዋንጅር ወሊ ፍጣኔ አናፍሲ ዴቢኒ ማለት ወሊ ዴቢኒ ጅራ አይ ወ ዴቢኒ ጅራ አይ ዋ እሲ ንስ ኩባ ቀብዲ ቹራ እሲ ነሞ አማ ሂናፋ ታማለ ዮካና ሞቱ ዋጂቴ ማለ ከካና ሁንዶ ጀቱ ካሊዲ ሲ ራዋታ ከባቴ ዲቲ ካሊዲ ነሞ እሲ ጀላ ወነ ነዴ ጅሱ ለጅሩ ካራቦዳ wanna ni sitta jamu sulenjiru wanna nagarte jille barbadu injiru chu kana fisi ni nafa kan worata jirti kuman chal jede sanetti chal jette yo isi nagarte komisi jette san gamana ke ka ufutat akatu furado gitum beta yo isi mana ke ka ufte na barbara mana ke ka ufutat akatu furado gitum beta alatti ammo wanna ni sijele no injiru irara bade dinjira namu hunda fiyo ammo wada sene ka sene jira chu da wanna sijele no injiru yo isi nas ufte gamana ke ufte ka na barbadu ta akka gootu siti beeka si dala maafi dala tu walfaama situ akka gootu beeka jechu kanaaf waaye urjii jette bulti kennallee akka jiinu barbaadu waaye urjii ta'a jenneenillee akka waldhabnullee waldhabuullee hin barbaannu jechuudha kan akka beetuu jene akkoni ahun waan si jo'u kaadedaana amma kalas tidaariin inditaabbalaashipiin alfalliqim inii lassuwaa biyyeem wadazaa wadazi maalatim alchilim waayannu annaa እኔ ልጆችን ማሳደግ ስለምፈልግ አንተ በጀመሪያውኑ ገብተህበት ወጣህል አይደለም ካላስ አሁን ከላህ ላይ መከላከል አቃተክ ያኒ አንተ ለምን እንደሆነ ካላስ ከኔ ጋር ቆሚ በቪዲዮ ቀርሞ ስለሷ ጭራሽ አታወራ አንዴ ካወራች እሷ ካላስ አለቅም ያንኑ አስሬ ስታወራ ነው አሁን የንዴቷን በጣም በቃ ምታወራውን ካላስ አላወቀችም ዝም ብላ እንደፈለጋት ይያወራች ነው ወላ አብዲም ሆነ ወለ እኛ እንተራ እንዴ እሷ ቆጣፍርም ካላስ ጭራሽ ኮላስ አሁንማ ጭራሽ ወንድ ላጤ ወንድ ካጣሽ ማን ነው ኡርጃውን ኡርጅንም እኮ እንደው በጣም ያናደደች ነው ኡርጂ ዮዲራ ደብዴ ማለ ዲራ ከሴ ከአባ መናክ ይያራ ቦይስ ጆጅራ አባ መናክ ይያራ ካላስ ዮንም ኒ አራራሜ ማልቀባሜ ረቢ ጃለታ ማለ እና የሰው ልጅ ማን ነው እኔ ግርም ያለችኝ ግን እኔ አሁንም ካካል ለአልወርድም ይያለች ነው ምን እንደሆነ ያለው አለም እሱም ግን ጥፋቱ ነው ለምን አሙኝቷታል አንተ አሁን ይሄ ሁሉ አንተ ነህ ይሄ ሁሉ መዘዝ ያመጣው ማለት ነው በጀመሪያ ካላስ ወንድ አረኮት ነህ ተሳስተናል ከፍ ተሳስተናል በጀመሪያው ነው ይሄ ሁሉ አሁን እሷ ተናዳ አንድ ሰው እኮ አገባሽ አለው ወይ ሆነ ነገር እኔ እሷን ሚስቴን አልፈልግም እንዋደድ እኔ ወልድ ያለና ካላስ እሺን ሄኬ ወይም አቲፊ انا ወልፉደና ዮ ጀቴሽን خلاص وبانقب دو خلاص لبن لبوان وسدال انا هون سلتتارقن خلاص هون دمو بتام هودوان ليبرات يشلال هون دمو قراش عبدينم لمن تارق يالچ نو يابدچ نو اني غرا يگباي نغر يا انت نغر نو اني بجمراون طفات ياله انت نغر لمن انا فررو جمال انا مركتت اكو باهونم نغم تسرا سي فيديو والله نغم كايو ما طب يمتا نغر سلا انت تاورى طب يمتا اني كاون بهالا كنانته قال چقچقم بيالو خلاص انا انتن اني ملهنا خلاص كانت تكلاكل يا انتن نغر تاقالك كل نغر طفاته نو طفاتنا امنا نغرات اي انت دمو اني طفاتي نو يقرتا اني لجوچين انات نو فلقو لجوچ يلجوچين انات نو فلقو اني كاون بوالا انچن الفلقيش سي سي فيدو خلاص جرتي يا دي بي سي انجرا نرجتو سي مارغو جرتي فيديو كيسه ايوا خلاص جيغا مالي جيران برركيتي جيراني ማል ቪዲዮ ከሰጀዱ ማሃደ ገቱጋ አይዋ በርብያታለው ነ ኡርጂ እንደምታይ ነው አካል አርግ እንደዛ ነበር አሁንም እኮ ኑሮይ ማሁንም እኮ ይጠያጣለች ነው የመጨረሻ ነው ተተዳላ አኩመን ወርግ ይተተዳ እኔ ስለሷ ግን እንደንታ አይለኝም ግን ለምን እንደዚህ ስለሱ ያሁንም ተናዳ የኔንና ያብዲን መታረቁን ሆዳን እየበላ ተነሳች
እና ከፈለጋት ሰው ወንድ ካጣች ወንድ ሌላ ትፈልግ ከሱ ላይ ወረድ ትበል ለምንድን ነው አንተ ከፈለጋህ አንተ አሁን በጀመራውን ልቧን ወሰርከው በቃ አበደች ያበደች እኮ ነው አሁንማ ጭራሽ ወንድ ወንድ ያመጣች ከላስ አሁን አንድ ቀን ታስደበድባለ ማለት ነው ካናው ከበየንተ ታፈርደሰ ተክለ ወይ ደሞ ጣልፋት ወስደሃለች ማሽናር ግተንት ሆኖ ሙሪታጂ ሰከንሎሉ ጅርቲ አርጉ ጅርተኝ ቹዳ ኦርጂ አን ከሲንጀሉ ሲንጀቹ ጅራ ቹዳ ረቢ ወሰደ ጥፋት አለ ቡልቲቲ የነራል ሲራዳብዱ ከንጀቱ ታደሞቱ አከት ሲራ ኡፍራ ሲዳቦሞ አናቱ በካይቹን አንጉያ ሜቀውነን ዴቢ ሲገኑ ዳቤት ጫል ጀደ ሲቱፈዴ ሲጂቤ አርጋ ገጂቤቲን ጫል ጀደየቹ ለሽ መጀመሪያው አጣላት ነበር መሻኪለ ጎቴ ዴቢቴ አመለ ያረማና ከየትንስ ወለን ደብሲዝኒ ነራራብዱ ዋይክ ያሲናሰኒ ነራራብዱ ሲንጀቹ በርባዳ አናሞ ካኑ መሲንጀራ ወን ብራው ወን ጀዱ ንጅሩ ከብጀንቶ ታፈርዱቶ ከየ እዚንስ አርጋ ጀቹዳ ዮ አንተርካሚ ብራ አረፉራ ደሞቶ ኢንተላታነ ዮ አናገርት ዮ አናከመለ እዚ ጎደ ዮ እዚ አከመለ ያኒ እዚ ጎደ ካሪድ ዲበለ ይሰከራን ጀል እዚንል ለዳጋ አርጋ ኩሮ ቦልቲ ይየለ ከበለ ይሳጁ እዚ ዳይቹ ነራራ በዱ ጀደኒ خلاص ነራይ ማን ዳበኒ خلاص ማን ነራ ጋብቲ በጀመሪያውኑ ጥፋት አጥፍተ ካሁን በጀመሪያውኑ አለመቀርብ ነበር የሁሉ ነገር በጀመሪያውኑ አለመቀርብ አሁን ቀረብካት እንደዚህ ነገር አሁን ጭራሽኩ ቤቱ መጥቼ ነው ያለችኩ ያለፈ አልፏል መናሻፊ ስትመጣ አንቺ ምን ትሰራለሽ ካላስ ትንጣ የዛን ሰዓትማ ቤት ልሆን እንደውም ትመጣና ያኒ ምልህን ከላይ አሁን በእንትንም ቢሆን ከላይ ለከላከል አለ እኔ ይያልኳት እኮ ነው ካኔ ጋር የዛን ሰዓት ቤት መጣ ከወሰደችህማ አኔ አይኔ ጠፍቷል አዩ ካና አኒ ነራቡ ካኔ ወረድ በይ ይያልኳት እኮ ነው እየሰማችሁ ነው አዩ ቪዲዮ ላይ ነው አይደል ወዲያው ካሜራ ፊት ለፊታችን ነው ያለው ኡርጂ ነራቡ ካላስ ነራዳበዱ ሲምበርባዱ ነራዳበዱ ቢልቲክ የከሰበይ ነራዳበዱ ጋርቲ አንክ ሙቲ የዴቪቴ ነን ሰላምን ታረቀ ይባላል እንዴ አብዲ ቢሆንስ ምን አረገሽ ምን አረገ አብዲም እኮ ካላስ የሰው ልጅ እኮ መታረቀ እንዴ እና ሳይታል እኮ ስለ አብዲ ጀራ ነው ልን አብዲ ፊ አብዲ ለወን ተከቦን እንደንታን አንን ለወን ተከቦን እንደንታን ኢሲለን አማኑ ኢሲቲን አከማን አረብ ዴሲቲ አባን ወአረብ ከሰባብቴ ወማር ግታሶ ኢቲመለ ወንዲሲ ነጎን እንዴ ተከንጀ ካና አከቱ ፍራራው እንጂ አና በካ ሰኒ ሚዮ ጀጠሞቱ አቲስ ዮ ኢሲመነ ከየሩ ፍታተ አከቱ ፍራራው እንግዱ ሲበካ ሲኒ ጅነኝ ቤት የሰመጣ ድረስ አንተ ተጠንቀቅ ተጠንቀቅ ያኒ ካሁን በኋላ ስለሷ ነገር ስለሷም ደግሞ ስለአንተ ነገር እንድታወራ አልፈልግም በቃ ኑሯችንን እንኖራለን ካላስ ካሁን በኋላ ሙሽ ቪዲዮ አለች አሉ ይያልክ እንደዚህ ክሷ ስላንተ አንተ ደግሞ ስለሷ መታወሩበት ሰዓት የለንም እኛ ደስ የሚል ቪዲዮ እንሰራለን ሙሽ በጻብና በእንትን ሳይሆን ደስ የሚል በቃ የሚያረካ የሚያዝናና ቪዲዮ እንሰራለን እንጂ ካሁን በኋላ ነው ኑሮ እንድታበላሽብኝ አልፈልግም እኔ ኑሮ እንቀጣርገኝ ምን ኑሮ ፈልጋለሁ ወለም ኑሮ እና አትፈልግም አንተ አና ከበየንቶ ታፈር ደሶተኪያ ኮሚሽናል ግተንቲካ ኮኖ ዱቢ ነት ካሱ ጅርቲ የቹራ ማሌ የገንጀላ ሀበለ ወዲነ ጀላ አፋን ጅርቱ አከቲ ኢሲን ጀላ ሀፍተሞቱ ኡፍራ ትገርሲ ሳይቹራ ኡፍራ ዶጋ የቹራ አርጋ ጀተኒ ሙሪታጂ ሰዋን ሲንጀዳ የቹ አርጋ ጀተኒ ካናፍ ኦሶማ ረኮን ኮኖ ዱን ገሊ ባልቲ የከሰለ ረኮን ዞንሴን ኦርጂና ራራበቱ ሲንጀቹ በርባዳ ካናፍ ሰረበየ ሀራቶራን ሲጋ ፈዳ ብሮሞ ሁምና ሲጋ ፈዳ ከቲ ራራበቱ የቹ ራይወቲ ራራበቱ ዲደ ታከራቲ ሲንጀና ቪዲዮ ሲንትን ደርሲኑ ኢንሻአላ ዳውቱ ታክያ ወላ ሀር አሬን ዱፌ ዋን አና ዋን ካሊዲ ፊካን ኡርጂና ሰውን ጄቱሬ ሀራሞ ጋ ቪዲዮ አርጉ ካላስ አሬ ጉበደ ካላስ ዋን ጎዱ ደብ ወላይ ካሊዲስ ንጋ ፈደው ጋን ጆዱ ሶዳዴ ቱሬ ማልና ና ሶዳቺ ሳጄ ሀራ ጋ ፈቺ ቆጴ ቱሬ ኩኖቲ ጋ ፈደ እንጅራ ኡርጂሽ ሌሽ ኡርጂ ኢራ ካላሄ ላይ መከላከላቃት ወይ እንግዲህ ካሁን አንተ ወንድ ልጅ ነክ ካላስ ሆምጣጥ ብላባት ፊት አታሳያት እና እንደዚህ ያኒ ካላሄ ላይ ተከላከለ ይያልኩ ነው እኛ ተታረቅ ብንታረቅ ምን አገባት ካላስ እኛ ባልና ሚስት ነን የልጆች አባት ነን የልጆቹ እናት ነን እና አብዲም ለምን ታረቀ ይያለ ጓደኛ የድሮ አብሮ በጣም የሚዋደዱስ ናቸው والله العظيم ይሄ ሁሉ ነገር ያመጣው በሷ ሰበብና በእኔ ሰበብ ነው ይሄ ሁሉ ለመዋጋት ለመጋደል ሁሉ የተዳረሱት ማለት ነው እና ይሄ ነገር ይሄ መጨቃጨቅ ይቅር ይያልኩ ነው በእውነት እኔ ይቅር ይያልኩ ነው
መታረቅ እንደ ሰው መታረቅ ሁሉም ሰው እንዲታረቅ ነው ፈልገው ወላሂ ኔ ሙሽጣብ አልፈልግም አንድ ሰው ማከላችን ቢሞትስ እንደዚህ سنጨቃጨቅ ማነው እና እኔ ካሁን በኋላ ኔ አንተን ብትሆንም ወላ አብዲን ቢሆን ወላ ወርጅ ሁላችሁም ብትሆኑ ይሄ ጭቅጭቅ አቁሙ እና ታረቁ ሰላም ይወርድልህ ነው ማለት አንተም እሷንም ከላህ ላይ አረቅ ኑሮ ይፈልጋለው ካል ከላህ ላይ ማረቅ ማራቅ ትችላለህ አንድ ነው ማለት ሁለተኛ ደግሞ ኑሮ ፈልጋለው ካልክ ደግሞ አብረን ኢንሻአላህ እስከመጨረሻው አላህ እስከመጨረሻ ያርግልን የሱና የኔ ኑሯችንን እንዳይለያየን እንፈልጋለን ቪዲዮንም አላበዛባችሁም ኢንሻአላህ አማ ቪዲዮ ቢራ ቀበሉ ድፉ አሰላሙ አለይኩም ወራህመቱላሂ ወበረካቱ